ጠናስጥልን አድማጮች ይህ የዋዜ ማለቸኮለ እለታዊ ዜና ነው እለተ ሐሙስ ሰኔ 30 2014 ዓ ም ከዜናዎቹ ጋር አብርሃም ዝር ይሁን ነኝ ጠቅላይ ሚኒስትር አብይ ዛሬ ለህዝብ ተወካዮች ምክር ቤት በወቅታዊ ጉዳዮች ዙሪያ በሰጡት ምላሽና ማብራሪያ በኦሮሚያና ሌሎች ክልሎች ንጹሐን የሚጨፈጨፉት በመንግስት ቸልተኝነት ነው የሚለውን ክስ አስተባብለዋል መንግስት የንጹሃንን ህይወት መታደግ ባለመቻሉ ጥልቅ ሀዘን ይሰማኛል ያሉት አብይ ግድያዎችን ለማስቀረት ግን መንግስት ጥረት እያደረገ መሆኑንና በተለያዩ አካባቢዎች በተፈጸሙ ጥቃቶች የጸጥታ ኃይሎች ጭምር እንደተገደሉ አብይ ተናግረዋል አብይ በዚሁ ማብራሪያቸው በንጹሃን ላይ የሚፈጸመውን ጭፍጨፋ በአሜሪካ ከተማዎች ግለሰቦች ከሚፈጽሙት ግድያ ጋር አወዳድረውታል ጠቅላይ ሚኒስትር አብይ ዛሬ ከህዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች በሰጡት ምላሽና ማብራሪያ መንግስታቸው ከህወሀት ጋር ድርድር ለማድረግ በሩ ክፍት መሆኑን ተናግረዋል የሰላም ድርድሩ ውጤት ግን በድርድሩ ሂደት ላይ እንደሚመሰረት አብይ ገልጸዋል አብይ ኢትዮጵያ የውስጥና የውጭ ጠላቶቿ እንዲሁም አለም አቀፍ መገናኛ ብዙሀን በቅርቡ በንጹህ አላ የተፈጸሙ ግድያዎችን በመንተራስ የኢንፎርሜሽን ጦርነት ከፍተውባታል ብለዋል ሆኖም ሁሉንም ጠላቶች በአንድ ጊዜ መዋጋት አገሪቱን በከፍተኛ ደረጃ ያዳክማታል በማለት አብይ አብራርተዋል የኢትዮጵያ ሰብአዊ መብቶች ኮሚሽን የመጀመሪያውን አመታዊ የሰብዊ መብት ይዞታ ሪፖርቱን ነገ ይፋ እንደሚያደርግ ከምንጮች መስማቱን ኢትዮጵያ ኢንሳይደር ዘግቧል ኮሚሽኑ ሪፖርቱን ለህዝብ ተወካዮች ምክር ቤት በንባብ ለማቅረብ አቅዶ እንደነበር የጠቀሰው የዜና ምንጩም ምክር ቤቱ አጣዳፊ ጉዳዮች አሉብኝ በማለቱ ሪፖርቱ በምክር ቤቱ ስብሰባ እንደማይቀርብ ሰምቻለሁ ብለል የኮሚሽኑ ሪፖርት ከሰኔ 2013 ዓ ም እስከ ሰኔ 2014 ዓ ም ድረስ ያለውን ጊዜና አስር የሰብዓዊ መብት ዘርፎችን ይሸፍናል ተብሏል ከፍተኛ ፍርድ ቤት ለፍትህ መጽሔት ባለቤትና ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ ባለፈው ሳምንት የሰጠውን የዋስትና መብት የፌዴራሉ ጠቅላይ ፍርድ ቤት እንዳገደው ቤተሰቦቹ በማኅበራዊ ትስስር ገጻቸው ገልጸዋል የከፍተኛው ፍርድ ቤት ችሎት ዛሬ የተሰየመው የአዲስ አበባ ፖሊስ ኮሚሽን ለምን የችሎቱን ትእዛዝ አክብሮ ተከሳሹን እንዳልፈታው ለመስማት ነበር ፖሊስ በሰጠው ምላሽ ትእዛዙን ያልፈጸመው የፌዴራሉ ጠቅላይ ፍርድ ቤት የዋስትና ውሳኔውን በማገዱ እንደሆነ ተናግሯል ጠቅላይ ፍርድ ቤት ህግን ህግንና የተከሳሹን ጠበቃ ክርክር ለመስማት ለሐምሌ 7 ቀጥሯል ሳፋሪኮም ኩባንያ በኢትዮጵያ የተሰማራበትን የቴሌኮም አገልግሎት በመጪው ነሐሴ እንደሚጀምር ዛሬ በትዊተር ገጹ አስታውቋል ኩባንያው አገልግሎቱን የሚጀምረው በድሬድዋ ከተማ እንደሆነና ከዚያም ወደ ሌሎች ከተሞች እንደሚያስፋፋ ገልጧል ኩባንያው እስከ ቀጣዩ ዓመት መያዝያ ድረስ በ24 የሀገሪቱ ከተሞች አገልግሎት ጀምራለሁ ብሏል። ኩባንያው አገልግሎት ጀምራለሁ ካለበት የጊዜ ገደብ በሰባት ወራት ዘግቷል ንግድ ባንክ ዛሬ የ1 ዶላር መግዣ ዋጋ 52 ብር ሳንቲም እና መሸጫ ዋጋው 53 ብር ከ0703 ሆኖ እንደዋለ በድረገጹ ገልጧል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 59 ር 3329 ሳንቲም መሸጫው 60 በር ከ5196 ሳንቲም ሆኗል በተመሳሳይ አንድ ዩሮ በ53 ር 1379 ሳንቲም ሲገዛና በ54 ብር ከ2097 ሳንቲም ሲሸጡሏል የኡጋንዳ መከላከያ ሚኒስቴር የኡጋንዳ የምድር ጦር አዛዥ አዛዥና የፕሬዝዳንት ዮሪ ሙሴቬኒ የበኩር ልጅ ሌተናል ጀነራል ሙሁዚ ኡጋንዳ ለህዋት ድጋፍ እያደረገች ነው ማለታቸው የኡጋንዳ ጦር ሰራዊት አቋም አይደለም ሲል ለቢቢሲ አስተባብሏል የሚኒስቴሩ ቃል አቀባይ የጀነራል ሙሁዚ የትዊተር መልእክት የሀገሪቱ ጦር ኃይሎች አዛዥ ወይም የመከላከያ ሚኒስቴር ቃል አቀባይ እያስተላለፉት ስላልሆነ የኡጋንዳ ጦር ይፋዊ አቋምን አይወክልም በማለት ተናግረዋል ኡጋንዳ 4000 ያህል የህወሀት ተዋጊዎችን እያሰለጠነች ስለመሆኗ በታማኝ ምንጮች ሙሉ በሙሉ ያልተረጋገጡ አንዳንድ ዘገባዎች ቀደም ሲል መውጣታቸው ይታወሳል አድማጮች የዋዜማ ልቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችን ጠና